أنت عارفه من دي لجوتي يا أنا ببكوك هنا. እንኳን ደስ አላችሁ ያድዋ ድል መታሰቢያ ለጎብኚዎች ክፍት ሊሆን ነው ከዚህ በኋላ ተማሪዎች ያድዋን ድል በመጽሐፍ ብቻ ሳይሆን በአይናቸው ማየት ይችላሉ አዲ አድዋ ምንድን ነው አድዋ ታሪክ ተራራ ኢትዮጵያ ነች ለተጋዛት የመጣችሁን ጣለ ያሸነፈችበት በዓል ነው በዓሉ ስሙ ነው ጦርነቱ የተካሄደበት ቦታ ነው አሃቲ አንዷዷ ተራራ ነው ማለት ነው አዎ እኔ ተራራ ኢትዮጵያን ታክቶ ያሸነፈበት ቦታ ስለሆነ ነው የካቲት 23 ለአድዋ ድል በዓል የተዋለው ታዲያ ተራራ ከሆነ እንዴት ብሎ አዲስ አበባ ነው ተራራ አይደለም አዲስ አበባ እንደጠው ልጅ ታሪኩ ነው ሲመጣ ሙዚየሙ ተራራውን ይወክላል ወቅት የተሰራውን ጀብዱና ታሪክ ያሳያል ልጆች የትውልድ ድለኛ ነው የአያት ቅድመ አያቶቹን ታሪክ ገጽ ለገጽ ፊት ለፊት ለማየት እድሉ ተዘጋጅቶለታል ግን አያቴ ከአድዋ ጦርነት በፊት ኢትዮጵያና ጣሊያን ለምን ተጣሩ የ19ኛው ክፍለ ዘመን መገባደጃ የአፍሪካ ሀገራትን ቅኝ ለመግዛት የሚደረግ ወረራ የተስፋፋበት ዘመን ነበር። አፍሪካን እንደ ቅርጫ ስጋ የተከፋፈሉበት ወረቀት ላይ የተከፋፈሉበት ጊዜ ነበር። እና አፍሪካ ደግሞ ብዙ ማዕድን አላት ብዙ የተፈጥሮ ሀብት አላት ስለዚህ ይሄን የተፈጥሮ ሀብት አፍሪካውያን እዚያው ቅኝ በመግዛት መበዝበዝ አለበት። የምድሯን ሀብት ለመበዝበዝ ዜጎቿን አገልጋይና የባርነት ግዞት ውስጥ ለማስገባት ወጥ ነው ይህንንም ዓላማቸውን በኃይል አሳኩት። አውሮፓውያን በግልጽ የሰው የበላይና የበታች አለዋሉ እኛ ሰዎች እናንተ እንስሳት ናቸዋሉ አብዛኛው የአፍሪካ ሀገራት በቅኝ ገዢዎች እጅ ወደቁ እንደ ከብት ተነሱ እንደ ንብረት ተሸጡ እንደ እንስሳ ተገደሉ ሴቶቻችን ተደፈሩ ውርደትን በአካል አዩት የእኛ አያቶች ግን አያቴ ሀገራችን ከዚህ ሁሉ መከራ አድናት አይደል አዎ ልጄ ከዛ ጊዜ ጀምሮ እኛ ኢትዮጵያውያን የአድዋ በዓልን በኩራት እናከብራለን በደስታ ነው ልጆች እናንተ የማወቅ ጉጉት ይኖራችሁ ዛሬ ነገር ሳልን በኩራት ነው የምወስዳችሁ ቤቲ ዛሬ ነገ የለው እንሄዳለን ይህ የሚመለከቱት ስፍራ የአድዋ ድል መታሰቢያ ነው። የኢትዮጵያውያን የድል ብስራት፣ የጥቁር ሕዝቦች የነጻነት ኩራት፣ ታሪክ ከነወዙ የሚዘከርበት የአድዋ ድል መታሰቢያ። ቀጣይ ትውልድ በጣም እድለኛ ነው። እንግዲህ አድዋ ከመቶ 28 ዓመት በፊት የነበረ ታሪክ ነው። በነኚህ ዘመናት ሁሉ መታሰቢያ አልሰራንለትም 127 ዓመት በ128ኛው ዓመት ላይ ይሄን የመሰለ እጅግ ውብ የሆነ ያማረ እንደ አድዋ ታሪክ የገዘፈ ዓለም ሁሉ ሊያየው የሚችል ለጥቁር ህዝቦች ብቻ ሳይሆን ጭቆናን ለሚጠሉ ህዝቦች ሁሉ ኩራትና ምክንያት የሚሆን ትልቅ ሙዚየም ትልቅ መታሰቢያ ስፍራ ተገንብቷል።
የኢጣሊያ ወራሪ ኃይልም ኢትዮጵያን ቅኝ ለመግዛት በተደጋጋሚ ሙከራ ያደረገበትና ይህንኑ ምኞቱን ለማሳካት አሳሳች የውጫሌ ስምምነት እንዲፈረም ያደረገበት ወቅት ነበር። እዛ ላይ እንግዲህ በጣም መሰሪ በሆነ መንገድ ያስገባት አንቀጽ 17 ነው። አንቀጽ 17 በአማርኛ ቅጅው ላይ የዳግማዊ ምኒልክ ንጉሰ ነገስት የጣሊያንን ንጉስ ኡምቤርቶን በውጭ ግንኙነታቸው መጠቀም ይችላል ለማንኛውም ጉዳይ ውጭ ሀገር ላላቸው የ ጣሊያንኛው ቅጅ ግን ምንድነው የሚያደርገው? ግዴታ ነው የሚያደርገው። የኢትዮጵያ ንጉሰ ነገስት ማንኛውንም የውጭ ጉዳያቸውን በጣሊያን ንጉስ በዊምበርቶ አማካይነት ለማድረግ እሺ ብለዋል፣ ተስማምተዋል። ስለዚህ ያለቀለት ጉዳይ ነው። እኛ የበላይ ጥባቂ ነን። ይህንን የጣሊያንን የሴራ ውልና የሞግዚት አስተዳደር ፍላጎት ትክክል ያለመሆኑና ንጉሱና እቴጌ ጣይቱ በጽኑ ተቃወሙ። በዚህም የማይቀበሉ መሆናቸውን ሉዓላዊ ሀገራቸውን የሚያስደፍር መሆኑን ስለተገነዘቡ ሁሉም በውዴታ የማይፈርስ በመሆኑ በግዴታ ወደ ጦርነት ገቡ። ኢትዮጵያ በንጉሷ በኩል ሳይሆን በንግሥቷ በኩል ተናገረች። ጦርነቱ ከፈለክ ነጋለ እንግዲህ ይሄን መንገኝበት ስፍራ በዋናነት ሙዚየሙ ማዕከል የታሪኩ ማዕከል የሆነ ስፍራ ነው። ልክ ኢትዮጵያውያን ከሁሉም የኢትዮጵያ አቅጣጫ እንዲዘምቱ ጥሪ የተደረገበት ነጋሪቱ ይሄ ነው። በወቅቱ የነበሩት የኢትዮጵያ መሪ አጼ ምኒልክ ነጋሪት አስጎስመው ኢትዮጵያን ሁሉ እንዲሰበሰቡ አድርገዋል የሚለውን ታሪክ እናሳይበት ነው። ዳግማዊ አጼ ምኒልክ በዘመነ መንግስታቸው ኢትዮጵያን ቅኝ ሊገዛ የመጣውን የኢጣሊያ ወራሪ ኃይል መላ ኢትዮጵያውያንን ያንቀሳቀሰ ጥሪ በማድረግና በማስተባበር ወራሪው ኃይል ሽንፈት ተከናንቦ እንዲመለስና የኢትዮጵያ ሉዓላዊነት እንዲከበር ወሳኝ አመራር ሰጥተዋል። በወቅቱ የንጉሱንና የህዝቡን ትዕግስት እንደ ፍርሃት በመቁጠር ያለ መሰልጠንና ድህነትን እንደ እጅ መስጫ መንገድ በመውሰድ የጠላት ወራሪ ኃይል ጥቃቱን አጠናክሮ ቀጠለ። አጼ ምኒልክም ወዳጅነትን አፍርሰ የያዝከውን አገር በሰላም ለቀ ውጣ ብለው መልክተኞችን ልከውበት ነበር። ሆኖም ጀነራል ባራቴሪ እንኳን ለቆ ሊወጣ ከአድዋ እስከ መቀሌ ከመቀሌ እስከ አምባላጌ ወረራውን አስፋፍቶ በማጠናከር ደረሰ። የአድዋ ጦርነት ታወጀ። ኢትዮጵያውያን ከሁሉም የኢትዮጵያ አካባቢ የዘር፣ የብሔር፣ የቋንቋ፣ የፖለቲካ ልዩነት ሳይዛቸው በስርዓት ላይ ያላቸው ኩፍያ ሳይገድባቸው ሀገራቸውን ለመከላከል በወኔ ቆርጠው ወጡ። እንግዲህ የአድዋ ድል መታሰቢያ ብለነዋል። የአድዋ ድል መታሰቢያ ብሎ መጥራት ያስፈለገበት ምክንያት የሚይዘው ብዙ ነገር ነው። ይዘቱ አጠቃላይ የአድዋን ድል ታሪካዊነት ብቻ ሳይሆን ከዛ ጋራ ተያይዘው ለአገልግሎት ዝግጁ የሆኑ በርካታ ስራዎች ተሰርተዋል። አካባቢው እጅግ በጣም ታሪካዊ ነው እንደምታውቁት። የአድዋ ጀግኖች መነሻ ቦታ ነው።
የመጀመሪያው የማሸነፍ ወኔ የተሰነቀበት ስፍራ ነው። ከዛም አልፎ ደግሞ አጠቃላይ የኢትዮጵያ ከተሞች የርቀት መለኪያ ስፍራ ነው። 00 ኪሎ ሜትሯ የምትጀምረው ከዚህ ነው ማለት ነው። የአዲስ አበባ ርቀትም ሆነ የኢትዮጵያ ከተሞችን ርቀት ስንለካ ከዚህ ስፍራ ጀምረን ነው የምንለካው። የአድዋ 00 ማይል መነሻ መስታሰቢያ ብዙ ነገሮችን የያዘ ነው። አንደኛ በጦርነቱ ወቅት የነበሩ ጀግኖች እነማን ነበሩ በተለያየ መንገድ። ስለዚህ እነዛ ጀግኖች አንደኛ ውጊያ ላይ ተሳተፈዋል፣ ጦር የመሩ በጀግንነታቸው የታወቁ እነሱ ምስላቸው የቆመበት። በዋናነት ኢትዮጵያውያን የታጠቁት ወኔያቸውን ነው፣ የታጠቁት የሀገር ፍቅርን ነው፣ የታጠቁት ለኢትዮጵያ ሞተው ኢትዮጵያን ከቀኝ ግዛት ማስጣልን ነው። ቀፎ እንደተነካበት ንብ ወደ አድዋ የመትመማቸውና በድል የመመለሳቸውን ታሪክ በምልሰት በተለያዩ ትእምርቶች የሚተርከው የአድዋ ሙዚየም ታሪክ ሰሪ ህዝብ መሆኑን የሚያሳይ ነው። በአድዋ ጦርነት ከ120,000 በላይ ገበሬዎች ግብርናቸውን አቋርጠው ሀገራችን ተነካች ብለው ወታደር የሆኑ ታጥቀው ድል ያጎናጸፉ ለጥቁር ህዝቦችም ትልቅ ታሪክ ያስቀመጡ ጀግኖቻችን ናቸው። በዚህ መታሰቢያ የአንድነት ማዕከል የአፍሪካ ነጻነት ማስታወሻ የኢትዮጵያ ጀግኖች ጉዞ የሚያሳዩ ምስሎች በዚህ ኮሪደር ይገኛሉ። የአድዋ ድል መታሰቢያ ኪነ ህንፃዊ ውበትን ተላብሶ 8 የመግቢያ በሮችን ክፍት አድርጎ ለከተማዋ ተጨማሪ ሞገስና ውበት አጎናጽፎ በከተማችንን ብርት አዲስ አበባ መሃል ፒያሳ ላይ በኩራት ተሞሽሮ ይገኛል። እንግዲህ ፕሮጀክቱን በመናይበት ሰዓት አጠቃላይ 11 ብሎኮች አሉት፣ 5 ሌቭሎች አሉት። አጠቃላይ ይሄ ትልቅ የድል መታሰቢያ የተሰራበት ስፍራ 5 ሄክታር ነው። ግንባታው ደግሞ ያረፈበትን ስናይ ያንዳንዱን ፍሎር ወስደን 5ቱንም ፍሎር የተገነባበትን የወሰደውን የሚሸፍነውን ስፍራ ስንመለከት ወደ 12 ሄክታር አካባቢ ይሆናል ማለት ነው። አጼ ምኒልክ የወቅቱ መሪ ነበሩ። አጼ ምኒልክ በአድዋ ጉዳይ እጅግ በጣም ትልቅ ታሪክ ጽፈዋል። ይህንን አጠቃላይ ከሁሉም አቅጣጫ ኢትዮጵያውያን ተመው መጥተው አድዋ ላይ ተዋድቀው ሕይወታቸውን ሰጥተው ሉዓላዊነትን አስከበሩ የምንልበትን ታሪክ ያስተባበሩት የመሩት እሳቸው ናቸው። በታሪካቸው ልክ በሚገባ እዚህ ጋር አስቀምጠናቸዋል ማለት ነው። በወቅቱ ከነበሩ ፎቶግራፎች እንደምንረዳው እንግዲህ ይችን በትር ብዙ ፎቶግራፍ ላይ ይዘዋት ነው የምናየው። በጉዞ ወቅትም በዘመቻ ወቅትም እንደዚሁም በልብሰ መንግስታቸው ለብሰውም የሚታዩት ፎቶግራፍ ላይ ይቺ በትር በአብዛኛው ስለምትታይ የንጉሠ ነገሥትነታቸውን መገለጫ ስለሆነች እዚህ እንዲጨመር ተደርጓል። የሐውልቱ አካል ተደርጎ ማለት ነው። እዚህ ደግሞ የምንመለከተው እቴጌ ጣይቱን ነው። አድዋ ላይ እንግዲህ ደጋግመን እንዳነሳ ነው የተዋጋው ጦርነት ላይ የተደረገው ተጋድሎ ብቻ አይደለም፣ ጥበብም ጭምር ነው። እቴጌ ጣይቱ በጥበባቸው ይነገርላቸዋል። አንዱና ትልቁ የጥበብ የእውቀት የብስለት ታሪካቸው መቀሌ ላይ መሽጎ የነበረውን የወራሪ ኃይል ጦር በውሃ እጦት ምክንያት ከመሸገበት መቀሌ መውጣት እንዲችል የውሃ መስመር እንዲዘጋባቸው አስደርገዋል። ይህንን በማድረጋቸው ምክንያት የመቀሌ ምሽግ ጥለው መውጣት እንዲችሉ አስገድደዋቸዋል ማለት ነው። በሌላ በኩል ደግሞ መሪዎቹን በብልሃት በመምከር ይታወቃሉ።
ሴቶቹን ለመቶ 20 ሺህ ሰው ያክል ስንቅ በትክክል ያዘጋጁ እንዲያቀብሉ በማድረግ በማስተባበር በኩልም የሳቸው ሚና እጅግ በጣም ትልቅ ነው። ስለዚህ ስንቅ ከሁሉም ቦታ መጥቶ ተጠራቅሞ በተደራጀ ሁኔታ በየጊዜው መቅረብ ነበረበት። መጋገሯል፣ መፍጨቷል፣ ማብሰሏል። ይሄ ሁሉ ሴቶች በደንባር ያዙ። ከዛ ውጪ ስለኛ የመንከባከቡ ሌሎችንም ደግሞ ይሄ የጭነቱን ነገር ማስተባብሮ የሚያዙ ቀላል ጓዝ አይደለም። ያን ሰራዊት እንግዲህ የሚቀልብ ጓዝ ማለት ነው። ይሄ ሁሉ በሴቶች ላይ የተተወ ነበር። ከዛ ውጪ ደግሞ ተጌጣይቱም የራሳቸው ሰራዊት ነበራቸው፣ ተዋጊ ሰራዊትም ነበራቸው። ሁለተኛ ደግሞ ይሄ የስንቁ ጉዳይ በደም አደራጅቶ የሚሰራይት ነበራቸውና የሴቶች ሚና እንደዚህ ቀላል አይደለም። ከዘመተው አጠቃላይ ህዝብ እንደው ምናልባት 45% ሴቶች ናቸው። ከዛም በላይ ይችላል። በዚህ ረገድ እንግዲህ ሴቶች ባድዋ የሚለው እሱም እዚህ ኤግዚቢሽን ላይ የተካተተ በተለያዩ ምስሎች በዚህ ማዕከል ማለት ነው። ወደ አድዋ በእግራቸው በእነኛ አስቸጋሪ ተራሮች ላይ ነጋሪት እየጎሰሙ በአጠቃላይ ስንቃቸውን በአህያ በስልቻ ጭነው ያደረጉትን ያንን ውጣ ውረድ ጉዞ ያሳዩናል። በሙዚየም ዋና በር በግራና በቀኝ በኩል የ12ቱ የጦር አዝማቾች ሐውልት ይገኛል። እነኚህ የጦር ጀነራሎች በወቅቱ ጦርነቱን ፊት ለፊት የመሩ ራሳቸው እየተዋጉ ያዋጉ ጥበባቸው ብልህነታቸው በዛው ልክ ደግሞ ሀገር የመውደድ ፍቅራቸውና ወኔያቸው ጀግንነታቸው ራሳቸው መስጠታቸው ለዛሬው የኢትዮጵያ ቅርስና የኢትዮጵያን ሉዓላዊነት መከበርና የኩራት ምንጭ መሆን የነሱ መስዋዕትነት የነሱ ቆራጥነት የነሱ ጀግንነት የድል ችቦ አብርቶልናል ነው። ታያላችሁ የነሱ ምስል ከውስጥ ሐውልታቸው ተቀምጧል። ከላይ ደግሞ ስንመለከት የድል ችቦ ይበራል። አናታቸው ላይ የድል ችቦ ይበራል። አናታቸው ላይ የድል ችቦን ማብራት ያስፈልገበት ዋናው ምክንያት በነሱ ህይወት ዋጋ በነሱ ጀግንነት ለኛ ለኢትዮጵያውያን የድል ችቦ በራለን። ነጻ ሀገር ሆነን እስከ መጨረሻው በሉዓላዊነታችን መቀጠል ችለናል። የአፍሪካዊት ቀኝ ያልተገዛች ሀገር ለመባልና የአፍሪካ ኩራት ለመሆን የነሱ ዋጋ መክፈል መስዋዕትነት ተጋድሎ የድል ችቦ አብርቶልናል ነው። እዚህ ደግሞ ስንመለከት የአፍሪካ ካርታ አለ። ከኢትዮጵያ ወደ መላው አፍሪካ የሚፈነጥቅ የድል ጨረርን እናያለን ማለት ነው። በእነኚህ ጀግኖች መስዋዕትነትና ቆራጥነት ጀግንነት ያገኘነው ታላቅ ውጤት ነው። የኩራታችን ምንጭ ነው። ፓን አፍሪካኒዝም ከዛ በኋላ ነው የአፍሪካ ህብረት መመስረት፣ የአፍሪካ አንድነት መመስረት፣ የተለያዩ የፓን አፍሪካኒዝም ኮንፈረንሶች መካሄድ የጀመሩትና ይሄንን ታሳቢ በማድረግ እየተሰራ ነው። በህንፃውና በውስጡ ባሉት ምስለ ቅርጾች ብቻ አይደለም፣ ይልቁኑ ትመቱን ውጣውረዱን አንድነት የማያሸንፈው ነገር እንደሌለ በትልቁ የሚያሳይ ነው። ዘመቻውን በሙሉ ልብ ነበር የደገፉት። በተለይ ከሐረር ከወለጋ በራስ መኮንን ስር የተሰለፉ ወታደሮች ነበሩ። ይሄ የአድዋ ድል ራሱ በተዋጊዎቹ እዛው ባሉት ተዋጊዎች ብቻ ነው ያሸነፉት የሚል ነገር በታሪክ ይጻፋል። ይሄ ትክክል አይደለም። በጠቅላላው ደጀን ጦር የሚባል አለ። የደጀን ጦር ደግሞ አገሩን አሁን በቅርብ ጊዜ የተቆራኙትን በቅርብ ጊዜ የተሰባሰቡትን ጸጥታ ለመጠበቅ በሙሉ ልብ
ወደኋላ የተመለሱበት የተመለሱ ሰዎች ናቸው። ለምሳሌ ደጃዝማች ኩምሳ ሞሮዳ በነቀምቴ ላይ ወረኢሉ ደርሶ ነው የተመለሰው። እነ ጆቴ ቱሉ እነሱም ወደኋላ ምክንያቱም እንግሊዝ በሱዳን በኩል ስላለች እዛ ተመለሱና አገር ጠብቁ ስለተባለ በደጀንነት እነካው ጦና ሁሉ እዚህ ነበሩ። በደጀንነት ነበር የቆሙት። ይሄን ማለት እንግዲህ ለተዋጊዎቹ ትልቅ እምርታ ነው፣ ትልቅ ግፊት ነው የፈጠረው። አገር ይጠበቃል፣ ፊት ለፊት ያለውን ጠላት ግን ድባቅ መምታት አለብን ብለው ቆርጠው የተነሱበት የታሪክ እይታ ነው። እዚህ ጋር የምናየው አሸዋ ገበታ ነው። አሸዋ ገበታ ማለት የአድዋን ተራራና ስፍራውን ምን ይመስል እንደነበረ በዚህ ግንባታ ተገልጿል። የጦር አሰላለፉን ያሳያል። ማን የትኛውን ግንባር ይዞ እንደነበረ። ይሄ የኢትዮጵያን ጦር አሰላለፍ ነው። በዛ በኩል የምናየው የጣሊያኖችን ጦር አሰላለፍ ነው። በእንደዚህ አይነት ውጣ ውረድ ላይ ኢትዮጵያኖች በባዶ እግራቸው እየዘለሉ እየሄዱ እየተነሱ እየወደቁ ያስመዘገቡትን ታላቅ የጀግንነት ታሪክ፣ ታላቅ የነጻነት ታሪክ የሚያሳይ ስፍራ ነው ማለት ነው። በሰዓቱ ረሃብ ነበር። ንጉሠ ነገሥት ምኒልክ በዘመኑ ከነበሩ ራሶች ጋርም የርስ በርስ አለመግባባት ውስጥ ነበሩ። ነገር ግን ጠላት በመጣ ጊዜ ሁሉም ቅሬታቸውን በመተው የንጉሠ ነገሥቱን የክተት አዋጅ በመስማት ለሀገራቸው እኔ ልቅደም ብለው ዘምተው ተሰዉ። የአድዋ ድል የጦር መሪ ጀግኖች። እንዴት ያለ ጀግና! ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ተተተተተተ ይባል ነበር አድሮ። እንዴት ያለ ጀግና መሰላችሁ! አቤት! በዚህኛው በኩል ስንመለከት 12ቱን የጦር ጀነራሎች እናገኛቸዋለን። ውስጥ ላይ ሙዚየሙ በር ላይ የድል ችቦ ሲያበሩ ነው የምንመለከተው። እዚህ ደግሞ ገና ሰው ሲገባ እዚህ ፕላዛ ላይ ሲደርስ ወደ ውስጥ ሳይገባ እነኚህ ጀግኖች ህይወታቸውን የሰጡን ራሳቸውን የሰጡን ይህን ደማቅ የድል ታሪክ የጻፉልን በደም ሙሉ በሙሉ ስማቸው እንኳን ተዘክሮ በታሪክ ለትውልድ ተነግሮ የማያውቅ ጀግኖች እንዲታወቁ አስቀምጠናቸዋል። በጥሩ ሁኔታ ምስላቸው ተገኝቷል። ታሪካቸውም በተመሳሳይ ሁኔታ በጦር ሜዳ የነበራቸው ጀብዱ፣ ሀገርን በመጠበቅ በኩል የነበራቸው ጀብዱ፣ ሉዓላዊነቱን በማስጠበቅ የነበራቸው ጀብዱ ተቀምጧል። ደግሞ መጻፍ ይቻላል ማለት ነው። እዚህ ተቀምጧል። እነማን ናቸው 12ቱ ጀነራሎች ቢባል እዚህም ሙዚየም ውስጥ በግልጽ እናገኛቸዋለን ማለት ነው። Thank you.
እነኚህ ጦር መሪዎች በአድዋ ጦርነት ጊዜ ከፍተኛ አስተዋጽኦ ያደረጉ ናቸው። የራሳቸው ጦር መርተው አስተባብረው ከንጉሰ ነገስቱ ጋር በመሆን ጥላት እንደባቂ መጡ ናቸው። በዛም ምክንያት እንግዲህ 12 የጦር መሪዎች ምስላቸው ለመታሰቢያነት እዚህ ተቀምጧል ማለት ነው። ያድዋ ድል የትላንት ወረትን ዋጋ በመረዳት ዛሬ ላይ ባሉን እድሎች ላይ በመጀመር ጠንካራ ሀገረ መንግስት ለመገንባት የጎላ ሚና ያለው የመደበር እሳቤ አንዱ ማሳያ ነው። የአፍሪካውያንን አንገት ቀና ያደረገው ያድዋ ድል ታሪካችንን የምንዘክርበት እንዲሁም ያንን ታላቅ ገድል የሚመጥን መታሰቢያ ያሳረፍንበት ስፍራ ሳይኖረን ከ128 ዓመታት በላይ ተሻግረናል። በዋናነት ያድዋ ድል ጀግኖችን የሚዘክሩ የዘመቻውን ምክንያት የሚያስረዱ የጦርነቱን ሂደት የሚተርኩ ያድዋን ጦርነት ቁሳይ ቅርሶች የሚያስተዋውቁና አድዋን በፓን አፍሪካኒዝም ውስጥ ያለውን ዓለም አቀፋዊ ቦታ የሚጠቁሙ ናቸው። አድዋ የህብረት ውጤት አድዋ ሁሉም ህዝብ ወንድማማች እንደማማች ሆኖ የዘመተበት የአንድነት ውጤት ነው። ታሪኩ ሊነጠል የሚችል ነገር አይደለም። ከዚያ በኋላ አፍሪካውያን እንግዲህ ሁለተኛ ዓለም ጦርነት ሲያልፍ እንደ ኢትዮጵያ ነጻ ሀገር ሆናለች የሚለውን የእኛን ሰንደቅ ዓላማ የትግላቸው ምልክት አድርገው ነው የተነሱ። ከዛ ቀጥሎ እንግዲህ አፍሪካ ህብረትም ሲቋቋም አንደኛው ኢትዮጵያ የተመረጠችበት ምክንያት ሉዓላዊት ሀገር ነው በመሆኗ። ሉዓላዊት ሀገር ለመሆኗ ደግሞ ትልቁን አስተዋጽኦ ያደረገው አድዋ ነው። በጦርነት አላበቃም። ጦርነት ሁልጊዜ መቋጫው የሰላም ስምምነት ነው። እዚሁ አዲስ አበባ ላይ የሰላም ስምምነት የተፈረመበትን ራሱ የሰላም ስምምነቱን አንቀጽ አስቀምጠናል፣ ምስሉንም አስቀምጠናል ማለት ነው። ሁሉም 9 አንቀጾች ሲኖሩት ከአድዋ ድል ጋር በቀጥታ ተያያዥነት ያላቸው ሁለተኛውና ሶስተኛው አንቀጾች ናቸው። እነሱም ሁለተኛው ግን ሚያዝያ 25 1881 በውጫሌ ሰፈር የተደረገው ውልና በኋላ ታርሞ የተጨመረው ውል ሁሉ ጨርሶ ተፍቋል። እንደ ተፋቀም ጨርሶ ይቀራል። ሶስተኛው ክፍል የኢጣሊያ መንግስት የኢትዮጵያን ነጻነት ራሱን የቻለ ባለ ነጻ መንግስት መሆኑን ጨርሶ ተቀብሏል በሚል በኢትዮጵያ የበላይነትና ድል አድራጊነት ተቋጭቷል። በ1888 ለነበረው ያድዋ ድል መታሰቢያ ይሁን ዘንድ ከ128 ዓመታት በኋላ በዚህ ትውልድ ይህ ሐውልት ተገንብቷል። እንግዲህ ያድዋ ድል መታሰቢያ በርካታ አገልግሎቶችን የሚሰጡ በርካታ ግብአቶች ያሉት ነው። ሁለት ሲኒማ ቤቶች አሉ። ሁለቱም ሲኒማ ቤቶች በአንድ ጊዜ እስከ 280 ሰው ድረስ መያዝ ይችላሉ። እያንዳንዳቸው 280 ሰው መያዝ ይችላሉ። ይሄኛው 2D ነው። የሚቀጥለው ሲኒማ ቤት ደግሞ 3D ነው። መነጽሮች አላቸው። ወጣቶች እጅግ በጣም ጥሩ እድል ነው የተፈጠረላቸው። ይሄ ቤታቸው ነው። በጋራ ትውልድ የምንቀርጽበት፣ የአገር ፍቅርን የምንሰብክበት፣ በጋራ መቆምን ተከባብሮ እንደ አንድ ጠንካራ ሀገር እንዳላቸው ዜጎች አብረን የምንሰራበት ትልቅ ስፍራ ነው ማለት ነው። ይሄ ፓን አፍሪካኒዝም አዳራሽ ይባላል። በአንድ ጊዜ እስከ 2500 ሰው ድረስ ማስቀመጥ ይችላል፣ ማገልገል ይችላል።
እስከ 7000 ሰው ድረስ በአንድ ጊዜ መሰብሰብ የሚችሉ አዳራሾች ተሰርተዋል። ይሄ ዋናው የስብሰባ አዳራሽ የምንለው ፓን አፍሪካኒዝም አዳራሽ ተብሎ የተሰየመ ነው። የሳውንድ ሲስተሙ የኤሲ ሲስተሙ አጠቃላይ የአዳራሹ አሰራር ውበቱ መቼም ዘመን ተሻጋሪ ምንለው ትልቅ የህንፃ ኪነ ጥበብና የግንባታ ጥራትን በተከተለ ሁኔታ የተሰራ ነው። እንግዲህ ለአዲስ አበባ አንድ ትልቅ ትሩፋት እንደሆነ አይተናል ማለት ነው። ይሄ እንግዲህ ሁለገብ አዳራሻችን ነው። እዚህ 2300 ሰዎችን ባንድ ጊዜ ማያዝ ይችላል። ከታች ደግሞ ወደ 1700 የሚሆኑ ሰዎችን ማያዝ ይችላል። በአንድ ላይ ተሰራ በደረጃ የተሰራ አዳራሽ ነው። 4000 ሰዎችን ባንድ ጊዜ ማስተናገድ ይችላል። ሁለገብ ነው የተባለበት ዋናው ምክንያት ኢንዶር ጌም የቤት ውስጥ ስታዲየም ነው። በሌላው ጊዜ ደግሞ ስታዲየምነቱን ወደ ሌላ ቀይረን አዳራሽ አርገን የስብሰባ አዳራሽ እናደርጋው እንችላለን። ኮንሰርት ሊደረግበት ይችላል። የተለያዩ የሙዚቃ፣ የሰርግ፣ የልደት በርካታ ዝግጅቶችን ማድረግ ይችላል። አዲስ አበባ መቼም በጣም ትልልቅ ሴቶች ተጨምረዋልና ድንቅ ነው፣ ውብ ነው። ሲሊንጉ በጣም ረጅም ነው እንደምታዩት። ለአገልግሎት በሚመችና በሚመጥን ደረጃ የተዘጋጀ ነው ማለት ነው። አሁን የምንገኝበት ስፍራ ደግሞ ቢዝነስ ስፍራ ነው። ሆቴሎች አሉ፣ ካፌሪያዎች አሉ፣ የጻናት መጫወቻና ማቆያ ስፍራዎች አሉ፣ ወርቅ ቤት አለ፣ የማዕድን ላብራቶሪ አለ፣ የጻናት ሙዚየምም አለ። ምክንያቱም አድዋ ትውልድን ለመቅረጽ እጅግ በጣም ትልቅ ፓወር ያለው ኃይል ያለው ማስተማሪያ ነው። ህጻናት ካሁኑ ስለ ሀገር ፍቅር፣ ስለ እርስ በርስ መዋደድና እንደ አንድ ሀገር ዜጎች በጋራ ማደግ አለባቸውና ሙዚየም ተዘጋጅቶላቸዋል። አሁን የምንገኘው የአንድነት ድልድይ ላይ ነው። ይሄ የአንድነት ድልድይ በከንቲባ ጽህፈት ቤት ወይም ደግሞ ቀድሞ መዘጋጃ ቤት በምንለውና በአድዋ ድል መታሰቢያ ማዕከል የተሰራ ነው። ኢትዮጵያውያን ከሁሉም የኢትዮጵያ አቅጣጫዎች አንድ ላይ ተሰባስበው እዚህ ስፍራ ላይ ነው ሀገር ተወረረች ሲባል ለመዝመት የተገናኙት። ስለዚህ የአንድነት ድልድይ ነው። አድዋ ራሱ የአንድነት ውጤት ነው። የአድዋ ድል በአንድነት የተጻፈ የጋራ ታሪክ፣ የአንድነት ታሪክ በመሆኑ ምክንያት የአንድነት ድልድይ ብለነዋል። በሌላ በኩል ደግሞ የአድዋ ድል ታሪካችን ትላንትናን ከዛሬ ዛሬን ደግሞ ከነገ የሚያገናኝ ድንቅ ድልድይ ስለሆነ በአንድነት ድልድይ ሰይመነዋል። አካባቢው እንዳለ እንደምታውቁት ታሪካዊ ነው። የምንመለከተው አዲስ አራዳን ወይም ደግሞ ፒያሳን ነው። እጅግ በጣም ያምራል። መንገዶቹ እንደገና ተውበዋል። ከንቲባ ጽህፈት ቤት ወይም መዘጋጃ ቤት በተሟላ ሁኔታ ታድሷል። ለመጪው ትውልድ መተላለፍ በሚችልበት ደረጃ አድዋ በጣም ከቴክኖሎጂ ጋር ተስማምቶ የተሰራ ነው። ወረቀት አልባ ነው። የቅርስ ማከማቻ ስለሆነ ሙሉ ለሙሉ ሴኩሪቲ ካሜራም የተገጠመለት ነው። በአንድ ጊዜ 1000 ተሽከርካሪዎችን ማቆም ይችላል። ይሄ አካባቢ የባስ ተርሚናል አለው፣ የታክሲ ተርሚናል አለው። ወደ መሬት ውስጥ 2 ደረጃ የገባ ስለሆነ ይሄ ለመኪና ማቆሚያ የተዘጋጀ ነው። በአንድ ጊዜ 1000 ተሽከርካሪዎችን በሚገባ ማስተናገድ ይችላል ማለት ነው። ይሄ ምዕራብ በር ነው። ከሱ ቀጥሎ ደቡብ በር እናገኛለን። ከሱ ቀጥሎ ድል በር እናገኛለን። በዚህ ጋር ደግሞ ፓን አፍሪካኒዝም በር እናገኛለን። ሁሉም በሮች ትርጉም አላቸው ብቻ ሳይሆን ውብ ናቸው። ፋውንቴኑ ያምራል። የመብራት አገጣጠሙ ያምራል። በምሽት ደግሞ የተለየ መልክ ነው ያለው ማለት ነው። ዛሬ ድረስ በአድዋ ስም እንደዚህ አይነት ቅርስ፣ እንደዚህ አይነት ስብስብ፣ እንደዚህ አይነት
تلقنا لعالم بمولو بعالم بمولو لتاي يميجن لإثيوبيا ويان دمو تلق كرس يماي رسا كرس يهونو يتسرع وأهونو يأيوت زيه معاكل تلق يادوا زيرو زيرو مايل منشا تلقو أستواتو من ناس هيو لكنا كلنا منقر بهمت نو درجة نا أقربنا كذي بو حالانو دي بأفريكا درجة سلمنا يتاوك كذا قتلو دمو أفريكا هبرا إيهن النقر بتلي كونة تادر بتلي إيبن تادر كو يمزق بو يمتا كذا الفو ينسكم درس كولي كدي چلا نياتو بلا يا أفريكا هزب هاگروش ميدق فوتكو هنا يا أفريكا وين دلكو هنا إيهن ننيا يه عرنتاتشن تمسالي تي هنا ኢትዮጵያን ደግሞ ሉዓላዊት ሀገር አድርጎ ያቆየ የአፍሪካ ሀብት ነው ተብሎ ራሱ ሊመዘገብ ይችላል። ብዙ ሀሜታዎች ነበሩ በዚህ በሜዳው ላይ ታጥሮ በተቀመጠው ነገር ላይ ዛሬ ግን ይሄ ተሰርቶ ማየታችን ይሄ ትልቅ እንኳንኛ እኔ እንጃ ትልቅ እድል ነው አድዋ 00ኛ ጋር በመሰራቱ በጣም ትልቅ እድል ነው አራዳ ወነትም አራዳ ነው የሚል ነገር ስላልኝ እኔ በጣም ደስ ብሎኛልና ብዙ ነገር አስተውስበታለሁ ቦታው ላይ ብዙ ምን አስተውስበት ነገር አለ ብዬ አስባለሁ ለረጅም አመታት ታጥሮ የጥሻና የቆሻሻ መከማቻ ያለ ለማስ ከ20ና ከዛ አመት በላይ በጥሻና በቆሻሻ እንዲከማች የሳማ የአልባሌ እንትን ተረፈ ምርቶች ማከማቻ መጸዳጃ ቤት የሆኑበት ሁኔታ ነው ባለፍኩ ባገደምኩ ቁጥር የማዝንበት የማለክስበት ጊዜ ነበር ቦታው ለመቶ 27 አመታት የተለየ ጥቅም አልሰጠም ለህዝባችን እንደውም ቆሻሻ ላይ ተቀምጠን ነበር ማለት ይቻላል በሌላ በኩል ደግሞ ታጥሮ ለምንም ነገር አገልግሎት ሳይውል የቆየበትን ዘመናት ማስተዋወስ እንችላለን በጥቅሉ ዋናው አዲስ የመጣው ነገር ምንድነው ከተባለ ሐሳብ የሐሳብ ከፈታ ሐሳብን ማመንጨት ሐሳብን ወደ እቅድ ወደ መሬት በተግባር መቀየር ከዛ ደግሞ በተከታታይ ያንን ውጤታማ ማድረግ በብቃት እና በጽናት መጀመር በብቃትና በጽናት መከወን በተባለው ጊዜ እንሆ ብሎ የማቅረብ ጉዳይ ነው ይሄንን ሐሳብ ያመነጩልን እጅግ በጣም እናመሰግናቸዋለን ክብር ጠቅላይ ሚኒስትራችን ናቸው እሳቸው ሐሳብ አመነጩ የአዲስ አበባ አስተዳደር ያንን ሐሳብ ተቀበለ እንዲህ ተልቅ ታሪክ ጉልህ ታሪክ የኩራታችን ምንጭ መማሪያ ቤታችን አድርጎ ገነባው ለአድዋ ድል መታሰቢያ ፕሮጀክት ስኬት ሁሉም ያለ ልዩነት በድል ሰርተዋል ቀንና ሌሊት በመታተር የአባቶቹን የድል ጀግነት በብርቱ እጆች ላቡን ጠብ አድርጎ አባዋራን ወደ አሻራ የቀየሩ የዘመኑ ጀግኖችም በርካቶች ናቸው አሁን የምንገኘው 00 ኪሎ ሜትር ላይ ነው 00 ኪሎ ሜትር ማለት ዋናው የኢትዮጵያ ከተሞች የርቀት መለኪያ መሃል ማለት ነው በሌላ በኩል ደግሞ የታሪካችን መነሻ እዚህ ነው የግዙፉ ታሪክ የአድዋ መነሻ ይሄ 00 ኪሎ ሜትር ዋናው መሰብሰቢያ ስፍራ ስለሆነ በማስተዋወሻነት ለውቅትም ለማስተማርም እንዲሆን ይሆን ዘንድ በዚህ መንገድ ማስተዋሻ ተደርጎለታል ማለት ነው ወደ ላይ ደግሞ በመንመለከትበት ሰዓት እዛስና ያድዋ ተራሮችን እንመለከታለን ግርግዳው ላይ ያድዋ ተራሮች እጅግ በጣም ሰንሰለታማ ውጣውረድ የበዛባቸው ናቸው በደንብ አርገን ምን ያክል አስቸጋሪ እንደነበሩና ያባቶቻችን የእናቶቻችን ጠንካራ ጽናት የተሞላበት ጀግንነት በነኚ ተራሮች ላይ እንደተጻፈ ታሳቢ ያደረገ ምርጥ ማስተዋወሻ ነው የተቀመጠው አካባቢውን ሁሉ ስንመለከተው ታሪክ ነው የሚነበብ ታሪክ የሚገለጥ ታሪክን እናገኛለን የታሪክ ስብራት አለ የታሪክ ክፍተት አለ 128 አመት እስከሚሞላን ድረስ ይሄ ታሪክ በዚህ ደረጃ አልተዘከረም በዚህ ደረጃ አልተነገረም ማስተዋወሻ የለውም ሰዎች ካልነገሩን በስተቀር በተሟላ ሁኔታ ምናነበው ነገር እንኳን የለንም የተቆራረጠ ነው ይሄንን ለመገንባትና ለማሟላት በአብዛኛው
የውጭ ሀገር ጋዜጦች ጽሁፎች ፊልሞች ትልቅ ግብአት ሆነውናል። አሁን ግን ራሳችን ታሪኩን በተሟላ ሁኔታ እውነት ላይ ተመስርተን ጽፈነዋል ብቻ ሳይሆን ገንብተነዋል። ማንም ሰው መጥቶ እዚህ ጋር አድዋ ምንድነው የሚለውን ጠይቆ ምላሽ አግኝቶ ሊወጣበት የሚችል ነው። አድዋ ላይ አስተዋጽኦ ያደረገው በጋሻ በጦር የተደረገው ውጊያ ብቻ አይደለም፣ በጎራዴ የተደረገው ውጊያ ብቻ አይደለም፣ ሽለላ ፉከራው አጠቃላይ ለመቀስቀስ የተደረገው እንቅስቃሴና አጠቃላይ ደግሞ ያንን ለማበረታታት የሄዱባቸው ሂደቶች ራሳቸው ውጊያውን በትልቅ ወኔ እንዲጠናቀቅና በድል እንዲቋጭ አድርጎታል። ስለዚህ ሽለላ ፉከራውም በተመሳሳይ ሁኔታ ማስታወሻ ተቀምጦለታል ማለት ነው። በርካቶች ተሳትፈውበታል። ከጉልበት ሰራተኛ ጀምሮ እስከ ትልልቅ ባለሙያዎች እስከ ታሪክ አዋቂዎች በተለያየ መንገድ በዲዛይን በኢንተሪየር ዲዛይን ብቻ ሳይሆን አርክቴክቱን የህንፃ ኪነጥበቡን ስንመለከተው እጅግ በጣም ውብ ነው። ዘመን ተሻጋሪ ነው። ትውልድ ተሻጋሪ ነው። ብዙ ከኛ ትውልድ በኋላ ሊያገለግል የሚችል ሊቀጥል የሚችል መሆኑን መናገር ይቻላል ማለት ነው። ትናንት እናት አባቶቻችን ይሄን የሚያክል ግዙፍ የድል ታሪክ ጽፈውልናል፣ አቆይተውልናል። በነጻነት አንገታችንን ቀና አድርገን እንድንኖር አስችለውናል። የኛ ትውልድ ደግሞ የባለፈውን ታሪክ ተናጋሪና ገንቢ ብቻ ሳይሆን የራሱን ታሪክ የሚጽፍ የሚሰራ ለመጪው ትውልድም የሚያስተላልፍ መሆን እንዲችል የህዳሴ ግድብን በአንድነት ገንብቷል። ኢትዮጵያ ምንም ስለጎደለን አይደለም፣ ለማይረቡ ጉዳዮች ጆሮአችንን ደፍነን አብረን ለመስራትና ለመተባበር ልባችንንም ጆሮአችንንም ክፍት አድርገን ከሰራን ከጣርን ብዙ ሊያደምቁን ከደህንነት ሊያወጡን እንደ ሌሎቹ ሀገሮች ሊያበለጽጉን የሚችሉ እሴቶች፣ ጭንቅላቶች፣ አስተሳሰቦች፣ እውቀቶች ያሉን ህዝብ እንደሆን ማሳያ ነው ማለት ነው። እንግዶቻችንም መጥተው እዚህ የድል ሐውልታችን ጋር በተለይ የሀገር መሪዎች በሚመጡበትና አበባ በሚያስቀምጡበት ጊዜ በጥሩ ሁኔታ ማስተናገድ የምንችልበት ግልጽና ውብ ቦታ ተደርጓል። ከጥንታዊው መዘጋጃ ቤት ጋራም በደንብ እንዲስማማ ተደርጓል። እዚህ አካባቢ ከነ ምኒልክ ሐውልት ከነ ጊዮርጊስ ከነ አቡነ ጴጥሮስ ጋራ አያይዘን ተጨማሪ ስራዎችን የበለጠ የማስዋብ የማድመቅ ገለጥ ገለጥ አድርጎ የማሳየት የማያያዝ ስራዎችን ደግሞ እንቀጥልበታለን ማለት ነው። የአድዋ ድል ለኢትዮጵያውያን የስነ ልቦና ከፍታ ነው። የሀገር ፍቅር ጥግ የታየበት አንድነት ኃይል መሆኑን በተግባር ያስመሰከረ የሞራል ከፍታ ነው። ብዙ ነገር አየን አይደል? ምን አወቃቸው? በፊት በሚመሩ ሰዎች የሀሳብ መለያየ ቢኖርም ግን ሁሉም ልዩነታቸውን ትተው አንድ ላይ በመሆን ከመላው ኢትዮጵያ በመወጣጣት ጣሊያንን ማሸነፍ ችሏል። አንድ መሆን ያለውን ጉልበት ነው ያየው ታያቴ። ጎበዝ ነው። ከዚህ በተጨማሪ ከአድዋ ድል ነጻነት በኋላ ብዙ የአፍሪካ ሀገራት የነጻነት አርማቸውን ከኢትዮጵያ ወስደው አረንጓዴ ቢጫ ቀይ አድርገዋል። ግን ውለታቸውን መቼ ነው የምንከፍለው? የምንከፍላቸው በፍቅር በመኖር አንድ በመሆን በልዩነት በአንድነት በማሸብረቅ ለተምሳሌት ይህንን የአድዋ ድል መታሰቢያ ሰርተንላቸው ይኸው አሁን ውሰዱት። አያቴ አንተ ጋር ይቀመጥ። አሁን ሀገራችን እኛ ብቻ ሳትሆን የሁላችን ነው።
ልክ እንደ አባቶቻችን አንድ በመሆን የራሳችንን አዲስ የአይደንቲቲ ታሪክ እንጽፋለን። አድዋ እንደዛ አምሮ ያያችሁት በትጋት ነው የሚመጣው፣ በስራ ነው የሚመጣው። ኢንስቲትዩሽን የለም ነግረህ ብቻ ይሳካ ማለት አይቻልም። ህዳሴም ይሁን አድዋም ይሁን በየቀኑ በሚደረግ ክትትል እና አመራር ነው ውጤት የሚመጣው። እንግዲህ ነገ ይሄ የድል መታሰቢያችን ይመረቃል። ሁሉንም ኢትዮጵያውያን በአንድ ጊዜ አንድ ቦታ ላይ መሰብሰብ ብንችል ደስ ይለን ነበር። ሆኖም በተወካይ አማካኝነት ማንንም አከባቢ ወደ ኋላ ሳይቀር ጥሪ ያደርገናል። በጋራ እናከብራለን። የሁላችንም ቤት ነው። በክቡር ጠቅላይ ሚኒስትራችን ሐሳብ አመንጭነት በአዲስ አበባ ከተማ አስተዳደር ተገነባ እንጂ የገነባ ነው ከኢትዮጵያ አልፎ የጥቁር ህዝቦች ጭቆናን የሚጠሉ ቀኝ ግዛትን የሚጠሉና ለታገሉ ሁሉ ትልቅ ሙዚየም ሆኖ ትልቅ ታሪክ የሚገለጥበት ስፍራ ሆኖ ተሰርቷልና ኢትዮጵያውያን ኑ ታሪካችሁን አንብቡ፣ ታሪካችሁን ግለጡ፣ ከታሪካችሁ ተማሩ፣ ለወደፊት ደግሞ ወኔን ሰንቁ፣ የራሳችሁን ታሪክ ለመጻፍ ተዘጋጁበት እላለሁ። እጅግ አድርጌ አመሰግናለሁ።